ሰላም ጤና ይስጥልኝ ወደ ዲጂቲዩ ቤተሰቦች እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንደተለመደው በዛሬው ፕሮግራማችን ስለ ኮምፒውተር እና ሞባይል አፕሊኬሽን የምንወያይበት ወይም ደግሞ ጥቆማ የምንሰጥበት ፕሮግራማችን ነው። በዛሬው ፕሮግራማችን ደግሞ ስለ ቴሌግራም ቻት ፎልደር እንዴት መፍጠር እንደምንችል አሳያችኋለሁ። የቴሌግራም ቻት ፎልደር ዝብርቅ ያለውን የቴሌግራም አጠቃቀማችንን ቅርጽና የተሻለ ነገር የሚሰጥልን በ2020 ወይም ደግሞ በቅርቡ የተለቀቀ የቴሌግራም ፊውቸር ነው። ስለዚህ እንዴት ቻት ፎልደር ክሬት እንደምናደርግ አሳያችኋለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ዩቲዩብ ላይ በመግባት ዲጂቲዩብ ብላችሁ ሰርች ባራችሁ ላይ በመሄድ ዲጂቲዩብ ብላችሁ ሰርች ስታደርጉ መጀመሪያ ላይ የሚመጣው እዚህ ላይ እንደምታዩት ይሄ መጀመሪያ ላይ የሚመጣው ይህን ቻናል ነው። ስለዚህ ሎጎውን ስትነኩት በቀጥታ ወደ እኔ ቻናል ያስገባችኋል ማለት ነው። ስች ላይ ቪዲዮ የምትለዋን ነገር ክሊክ ብታደርጉ እጅግ በጣም ጠቃሚ የሆኑ ከዚህ በፊት የሰራኋቸው እጅግ በጣም ጠቃሚ የሆኑ ስለ ዌብሳይት አሰራር፣ ስለ ኮምፒውተር አድቫንስድ ስኪል እንደዚሁም ደግሞ ስለ ኮምፒውተር ሶፍትዌር፣ ስለ ሞባይል አፕሊኬሽን፣ ስለ ዩቲዩብ በጣም ጠቃሚ የሆኑ ብዙ ቪዲዮዎችን ሰርቻለሁ። እነሱንም መለስ ብላችሁ እንድታዩቸው በዚህ አጋጣሚ ይጋብዛለሁ። ሰብሰብ ብለው ማግኘት ከፈለጋችሁ ደግሞ በፕሌሊስት የሚለው ስትነቁ በእያንዳንዱ የቲቶሪያል ዘርፍ እዚህ ላይ ተቀምጠዋል ማለት ነው። ስለዚህ በዚህ መንገድ መጠቀም ትችላላችሁ። በመጨረሻም ለዚህ ቻናል ቤተሰብ በመሆን በኖቲፊኬሽን አማካኝነት ከማንኛውም ሰው ቀድሞ የምለቃቸው ቪዲዮዎች ለእናንተ እንዲደርሷችሁ እዚች ላይ ሰብስክራይብ የሚለዋን ቀይ ከሆነች አንድ ጊዜ ክሊክ በማድረግ ከዛ በኋላ ደግሞ የደወል ምልክቷን አንድ ጊዜ በመጫን እና ኦል የሚለውን በመምረጥ ለቻናል ቤተሰብ እንዲትሆኑ እጋብዛችኋለሁ ማለት ነው። በቀጥታ ወደ ዛሬው ትምህርታችን እንለፍ። እሺ ተመልሰን ተገኝተናል። መግቢያ ላይ እንደነገርኳችሁ ዛሬ ቴሌግራም አፓችን ላይ ቻት ፎልደር እንዴት ነው መፍጠር የምንችለው የሚለውን ነው የማሳያችሁ። ስለዚህ ይሄ በ2020 የተለቀቀ ወይም ደግሞ በቅርቡ የተለቀቀ ፊውቸር ነው ብያቸዋለሁ። እጅግ በጣም ጠቃሚ ነው። በማንኛውም ቴሌግራም አፕ፣ በጣም ብዙ ቴሌግራም አፖች አሉ። ፕላስ ልትጠቀሙ ትችላላችሁ። ኖርማል ቴሌግራም አፕ ልትጠቀሙ ትችላላችሁ፣ ወይም ደግሞ ቪዲዮ ግራም ልትጠቀሙ ትችላላችሁ። በማንኛውም የቴሌግራም አፕ ይሄንን ፊውቸር ማግኘት ትችላላችሁ ማለት ነው። ለምሳሌ ይሄ ኖርማል ቴሌግራም አፑ ነው። ከላይ ሶስቱን ሰረዞች ከነካችሁ በኋላ ወደታች ወርዳችሁ እዚች ላይ የምታዩትን ሴቲንግ የሚለው ላይ ክሊክ አድርጋችሁ ወደታች ስክሮል ስታደርጉ ፎልደር የሚል ታገኛላችሁ ማለት ነው። ወይም ደግሞ ቪዲዮ ግራም የምትጠቀሙ ልጆች ካላችሁ ተመሳሳይ ነው፣ ምንም ልዩነት የለውም። እኔ ቪዲዮ ግራም ስለሚመቸኝ እሱን ነው የምጠቀመው። ስለዚህ በእሱ አሳያችኋለሁ ማለት ነው። አሰራሩ ግን ምንም ልዩነት የለውም። በተመሳሳይ ሴቲንግ የሚለው ላይ ወደታች ትወርዱና እዚች ላይ ሴቲንግ የምትለዋ ላይ ክሊክ ታደርጋላችሁ። ከዛ ወደታች ስትወርዱ ፎልደር የሚል ነገር ይመጣላችኋል። እሱን ክሊክ አድርጋችሁ ትገባላችሁ ማለት ነው። ስለዚህ ቴሌግራም ላይ እንደምናውቀው ቻናሎች አሉ፣ ግሩፖች አሉ፣ ወይም ደግሞ ፐርሰናል የሆኑ ከሰዎች ጋር የምንነጋገርባቸው ቻት የምንደረጋቸው ሰዎች አሉ። በተጨማሪ ደግሞ ቴሌግራም ቦት አለ። ሁሉም ግን ድብልቅልቅ ብሎ ነው የምናየው። ለምሳሌ ወደኋላ ተመልሼ ባሳያችሁ የኔን ብታዩት እዚህ ላይ እንዳለ ፐርሰናል ቻት የማደርጋቸው ሰዎች፣ ግሩፑ፣ ቻናሉ፣ ቦቱ ሁሉም በአንድ ነው ያለው ስለዚህ እነዚህን ለየብቻ አይደንቲፋይ የፈለግነውን ያክል የቻት ፎልደር በመፍጠር ለየብቻ አስቀምጠን በቀላሉ አክሰስ ለማድረግ እና አጠቃቀማችንን ቀላል ማድረግ እንችላለን ማለት ነው። ስለዚህ እንዴት እንደምፈጥረው ተመልሼ ልግባና ላሳያችሁ። ፎልደር የሚለው ላይ ክሊክ እናደርጋለን። ስለዚህ ወደታች ስንወርድ አሁን ባይ ዲፎልት ቪዲዮ ግራም ላይ ፐርሰናል የምትለዋ አንድ ፎልደር ብቻ ነው ያለችው። ስለዚህ እዚች ላይ ክሊክ ማነው ክሬት ኒው ፎልደር የሚለው ላይ ክሊክ እናደርጋለን።
ከዛ በዚህ መንገድ ይመጣልናል። እዚች ላይ ፎልደር ኔም የሚለው ላይ ይፈልጋችሁ ስም ተጽፋላችሁ። ለምሳሌ ቻናሎችን በአንድ እንዲሰበስብልኝ የምፈልገውን ፎልደር መፍጠር ነው የፈለኩት። ስለዚህ ቻናል እንበለው። እዚህ ውስጥ ሁሉንም የቴሌግራም ቻናሎች ወደዚህ እንዳመጣልኝ ማለት ነው የምጠቀማቸውን። ከዛ ፎልደር አይከን የሚላል ለዚህ የፎልደሩ አይከን ምን እንዲመስል ትፈልጋላችሁ የሚል ነው። እዚህ ውስጥ እንገባና ይህንን አይከኑን የምታገኙት በቪዲዮ ግራም የምትጠቀሙ ከሆነ ነው። በሌላው ግን አይከን አያስመርጣችሁ ማለት ነው። ስለዚህ እዚህ ላይ የፈለጋችሁትን አይከን ይህንን ቻት ፎልደር ይወክልልኛል የምትሉትን መምረጥ ትችላላችሁ። ስለዚህ ቻናል ስለሆነ እኔ የቻናል ምልክት እዚህ አለች፣ እሷን እመርጣለሁ ማለት ነው። ስለዚህ መርጬለታለሁ። ከዛ መጨረሻ እንደምታደርጉት አድ ቻት፣ በዚህ ቻት ፎልደር ላይ የሚገባው የቻት አይነት ምን አይነት ነው የሚለውን የምንወስንበት ነው። ስለዚህ ምን ታደርጋላችሁ እዚች ላይ አድ ቻት ፎልደር የሚለውን ክሊክ ታደርጋላችሁ። አንድ ጊዜ ቻት ፎልደሩን አድ የሚለውን ስትነኩት ምንድነው የምታገኙት? ይህንን ታገኛላችሁ። ኮንታክት የሚል አለ፣ እነን ኮንታክት፣ ግሩፕ፣ ቻናል፣ ቦት የሚል አማራጭ አለ። ወደ ታች ስትሄዱ ደግሞ ሁሉም ኮንታክት የምታደርጓቸው ሰዎች፣ ቻናሎች፣ ሁሉም ነገር በዝርዝር አለ ማለት ነው። ስለዚህ እኔ አሁን የፈጠርኩት ለቻናል ስለሆነ ወደ ላይ መለስና ወደ ላይ ተመልሼ ቻናል የሚለውን መርጣለሁ ማለት ነው። ስለዚህ ቻናሎች በሙሉ እዛ ይገባሉ ማለት ነው። ከዛ ይሄው ስንመርጠው ራይት ይሆንና በአረንጓዴ ሰርክል ይቀመጥልናል ከላይ እንደምታዩት። ከዛ ከታች ወርጄችን ራይት አድርጋለሁ ማለት ነው። ሰን ክሊክ ሳደርግ ወደዛ ይጨምርልኛል ማለት ነው። ኦኬ ጨምሮልኛል። ከዛ ይሄው እንደምታዩት ቻናልስ የሚል ገብቶልኛል። ከዛ ወደ ላይ እንሄድና ሴቭ እንላለን ማለት ነው። ይህንን ቻት ፎልደር ሴቭ እናደርጋለን። ሴቭ የሚለው ላይ ክሊክ ስናደርግ ሴቭ ያደርግልናል። እሺ ስለዚህ ሴቭ አድርጎ ጨርሷል። ቻናል የሚለው ተፈጥሯል ማለት ነው። እንደገና አሁንም ሌላ መፍጠር ከፈለግ ክሬት እንላለን። አሁን ደግሞ የምፈጥረው ግሩፕ፣ ቴሌግራም ላይ ያሉ ግሩፖች፣ የተቀላቀልኳቸው ግሩፖች በአንድ ተሰብስበው እንዲመጡልኝ ግሩፕ ለግሩፕ መፍጠር ፈልጋለሁ። ስለዚህ ግሩፕ ብዬ መጻፍ እችላለሁ። ይህንን በአማርኛ መጻፍ ትችላላችሁ እንደፈለጋችሁት። ግሩፕስ ከዛ አሁንም በድጋሚ ፎልደር አይከን እመርጥለታለሁ። ግሩፕ ስለሆነ ስለዚህ ሰብሰብ ያለው እዚህ ላይ ብዙ ሰዎች ያሉበት ግሩፕ እንወክልልኛል። ስለዚህ እሱን እመርጣለሁ። አሁንም አድ ቻት እቺ ግሩፕ የምትለዋን እመርጣለሁ ማለት ነው። ከዛ ከታች ክሊክ አድርጋለሁ ራይት የሚለዋን ከላይ ይወጣና ሴቭ አድርጋለሁ ማለት ነው። ኦኬ ሴቭ አድርጎልኛል። አሁን ደግሞ ለምን ክሬት አደርጋለሁ? ቦት ቴሌግራም ቦት እነዚህ ወሳኝ ነገሮች ስለሆኑ ማለት ነው። እናንተም እነዚህን ብትፈጥሯቸው አሪፍ ነው። ስለዚህ ቦትን የሚወክልልኝ አይከን ይህን ላድርገውና እሺ ከዛ አሁንም አድ ቻት የምትለውን ክሊክ እናደርጋለን። ከዛ ይሄው መጨረሻ ላይ ቦት የሚላል እሱን ክሊክ አደርጋለሁ ማለት ነው። ከዛ ከታች ራይት የሚለውን ክሊክ አደርጋለሁ። አሁንም በተመሳሳይ ሴቭ እንላለን ማለት ነው። እሺ
አሁን ፐርሰናል የራሱ አለው ይድሮ ቻናል ከፍተናል ግሩፕ ከፍተናል ቦት መጨረሻ ላይ አንድ ረሳይቹና ይበቃናል ቪዲዮአችን ረጅም እንዳይሆን ፋሚሊ ሚል ክሬት ላርግና ደግሞ ይቅርብ ቤተሰቦቻቸው ወይም ሁሉ ጊዜ የምታገኙቸው ለብቻ የነሱ ደግሞ በአንድ ቻት ፎልደር እንዲመጣላችሁ ማለት ነው ለማድረግ አንድ ልጨምር ስለዚህ የዚህን ቻት ፎልደር ስም ማይ ፋሚሊ ልበለው ማይ ፋሚሊ ከዛ ፎልደር አይከን አመርጣለሁ ፎልደር አይከን ላይ ክሊክ በማድረግ ማለት ነው እሺ ማይ ፋሚሊ የልብ ቅርጽ አለ እዚህ እሱን ልምረጥ ከዛ አድ ቻት ይለኛል አሁን ደግሞ ማሳያችሁ እዚህ ላይ የቀረው ከቀረቡት ውጭ ሰርች ያደርጋችሁ እንዴት እንደምታስገቡ ማለት ነው ቤተሰቦቻችሁን እያንዳንዱ ሁሉንም ሰው ከማስገባት ማይ ፋሚሊ የሚለው የቤተሰብ ቻት ፎልደር እንዲሆን አይደል የተፈለገው ስለዚህ ሰርች ማድረግ ይቻላል ለምሳሌ ዴቭ ቤል ጻፍ ወንድሜ ነው ስለዚህ ይሄው ከታች ዝርዝሩ መጥቶልኛል አንድ ዴቭ የሚል አስገብቶልኛል ማለት ነው ይሄው ሌላ መጨመር ትችላላችሁ አሁንም በተመሳሳይ ሰርች ማድረግ እዛው ላይ ክሊክ ስታደርጉ ሰርች ባር ይመጣላችኋል እሺ መስ ሚል አንድ አለ አሁንም ሌላ መጨመር ይችላልው ይፈልጋችሁትን ያክል በቅርብ ማግኘት የምትፈልጓቸውን የቤተሰብ ስም እዚህ ላይ ይጻፋችሁ ሰርች ማድረግ ትችላላችሁ ማለት ነው በቀለም ሰሌናውን 3 ሰው አስገብቻለሁ ከዛ በላይ እናንተ ማስገባት ትችላላችሁ ለእናንተ ለማሳየት ያክል በቂ ነው ከዛ ታች ወርደን ክሊክ እናደርጋለን ከዛ ሴቭ እናደርጋለን ማለት ነው አሁን የተፈጠረውን ቻት ፎልደር ወደኋላ ተመልሰን እናያለን አዲስ አራት ፎልደር ፈጥረናል ስለ ለቻናል የሚሆን ለግሩፕ የሚሆን ለቦት የሚሆን እንደዚህም ደግሞ ለፋሚሊ የሚሆን ቻት ፎልደሮችን የፈጠርነው ማለት ነው ስለዚህ ጨርሰናል አሁን ሴቭ አድርጎ ሲጨርስ ወደ አራት እንመለሳለን ይሄ ችግር እናንተ ማጋጥማችሁ ከሆነ ቻት ፎልደር ባለመፍጠራችሁ በጣም ረጅም ይሆንና ቴሌግራማችሁን ስትከፍቱት መጀመሪያ ከፍ ላይ የተላከላችሁ መልእክት ወደ መጨረሻ ይሄድና ሳታዩት የምትጠፉበት አጋጣሚ አለ እንደዛ ያጋጥመኛል እና ይሄኛው ግን በቻት ፎልደር ላይ ብቻ ስለሚያመጣላችሁ በቀላሉ አክሰስ ማድረግ ትችላላችሁ መልእክቱን ማለት ነው ኦኬ ጨርሷል አሁን ባክ እንበልና ተመልሰን እንታያችሁት ይሄ አሁን ባዶ ነበር ታች ያለው ይሄው እዚህ ላይ የምታዩት ይሄ ቪዲዮግራም ስለሆነ ታች ነው የምታገኙት ፕላስ እና ኖርማል ቴሌግራም ከሆነ ደግሞ ከላይ ነው የምታገኙት ቶፕ ላይ ነው የምታገኙት ማለት ነው ስለዚህ እዚህ ላይ እንደምታዩት ይሄ ፐርሰናል የሚለው የመጀመሪያው የራሱ ነው ይሄኛው ደግሞ ቻናል ነው ይሄ 51 ቻናል አለ ማለት ነው ለይቶ አምጥቶ እዚህ ላይ እንደምታዩት 51 ቻናል አለ ስለዚህ እሱን ክሊክ ስታደርጉ ቻናሎች ይመጣላችኋል ማለት ነው ከዛ ጎን ያለው ደግሞ ግሩፕ ምልክት ነው ይሄ ግሩፖች ደግሞ እዚህ ያሉ ማለት ነው ከዛ ቀጥሎ ደግሞ ቴሌግራም ቦት አያችሁ እነዚህ ደግሞ ቴሌግራም ቦት ናቸው ማለት ነው እዚህ መጨረሻ ላይ ያለችው ደግሞ የልብ ቅርጽ ያደረገው ደግሞ እንደናት የፋሚሊ ነበር ይችላል ክሊክ ስናደርግ እነዛ የጨመርኳቸው 3 ሰዎች አሉ ከዛ ውስጥ አንድ ሰው መልክ ስለላከልኝ እሱ አለ ሌላም የፈልጋችሁትን ያክል ሊሚትድ አይደለም የፈልጋችሁትን ያክል ቻት ፎልደር በጓደኛ የቤተሰብ ምናምን የስታፍ ምናምን ያደረጋችሁ የፈልጋችሁትን ያክል ቻት ፎልደር በመፍጠር በአንድ ቦታ የታጨቀውንና የተንዛዛውን የቴሌግራም መልእክት ወይም ቻት ፎልደር አቀማመጥ በዚህ በመንገድ ፊክስ በማድረግ በቀላሉ መጠቀም እንችላለን ማለት ነው እንደምትወዱት ተስፋ አድርጋለሁ
ከወደዳችሁት ላይክ እና ሼር በማድረግ ለጓደኞቻችሁ አጋሩ። እንድትሰራላችሁ የምትፈልጉ ካለ ኮሜንት ላይ ጻፉልኝ። አስተያየት ኮሜንት ላይ ጻፉልኝ። ወዳሁን እንትላለሁ፣ አስተካክላለሁ፣ መልሳለሁ ማለት ነው። ስለአዳመጣችሁኝ አመሰግናለሁ። ቴንክ ዩ ባይ። ለቀጣይ ደግሞ በጣም ጠቃሚ የሆነ ቪዲዮ ይዤላችሁ እመጣለሁ። አመሰግናለሁ። ባይ።